የታላቁ የኢትዮጵያ የህዳሴ ግድብን በተመለከተ ሶስተኛ ዙር ድርድር ታህሳስ 11 እና 12 ቀናት 2012 ዓ.ም በሱዳን ካርቱም መካሄዱን ተከትሎ የውሃ መስኖና ኢነርጂ ሚኒስቴር መግለጫ ሰጥቷል። በካርቱም የተካሄደው የኢትዮጵያ ሱዳንና ግብጽ የሶስትዮሽ ውይይት በግድቡ ነባር ስድስት ዋና ዋና የድርድር ይዘቶች ዙሪያና የግድቡን አሞላል ያካተተ ነው ብለዋል የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ። የግድቡ ሙሌት በተመለከተ የመጨረሻውን ውይይት ለማድረግ ሞክረናል። ነገር ግን ጥቂት ነገሮች የሚቀሩት አሉ። ግድቡ በመሰረታዊነት ከአራት እስከ ሰባት ዓመት በሚለው የተዘጋጀው ሰንጠረዥ እሱ ላይ እኛም እንደ ፕሪንስፕል የያዝናቸው በተለይ የመጀመሪያውና የሁለተኛው ዓመት በርካታ እኛ የማመንጨት ሌቭል ላይ መድረስ ስለሚገባን ያንን የምንሞላበት ቀድሞም ፕሪኮንዲሽን ባይሆን ነበር። ሁለተኛው ዓመት ላይ ግን እኛ በሁለት ተርባይን ማመንጨት ከጀመርን በኋላ ምናልባት በጣም የ1913 አይነት ድርቅ 20 ቢሊየን ብቻ ቢከሰት እዛ ላይ እስከ 31 ቢሊየን ያለው ውሃ እንዲያልፍ ማድረግ እና ያን ድርቅ መቋቋም እንዲቻል የሚያደርግ ነጥብ ላይ ተወያይተናል። ከዛ በተከታታይ ባሉት ዓመታት በሙሊቱ ጊዜ ያለው ድርቅ እስካልሆነ ድረስ ግድባችን የሚፈልገውን መጠን እያያዝን ልክ ባለው በሰባት ዓመት ሊሚት ውስጥ እንዲሞላ የማድረጉን ነገር መልሰን አይተነዋል። በውይይቱ በዋናነት የታየው ልዩነት በድርቅ ጊዜ የሚኖረውን የውሃ አስተዳደር በሚመለከት መሆኑ በመግለጫ ተመላክቷል። በሃይድሮሎጂ የተለያዩ ቁጥሮች አሉ፣ ኳንታይልስ የምንላቸው እና 95% ያህል የውሃው መጠን የሚኖርበትን ደረጃ እና ከዛ በታች ከሆነ ድርቅ ነው የሚል ወይም 90% የሚል አነጋገሮች አሉ። እና ያ ምንድን ነው የሚያመለክተው? በእኛ በኩል ድርቅ የምንለው ከ35 ቢሊየን በታች ከሆነ የሚለው፣ በግብጾች ደግሞ ከ40 ቢሊየን በታች ይሁንልን የሚለው እዛ ላይ ያው ስቲል ክርክር አለ። ተፈጥሯዊ ፍሰቱን መጠበቅ ተብሎ በግብጽ በኩል የሚነሳው ሀሳብ የኢትዮጵያ ውሃውን የመጠቀም መብት የሚገድብ ስለሆነ ሀረጉ እንዲወጣ ኢትዮጵያ ጠይቃለች ነው ያሉት ሚኒስትሩ። በግብጽ በኩል ቀርቦ የነበሩት የተረጋገጠ ፍሰት አማካይ ዓመታዊ ፍሰት 49 ቢሊዮን ኪዩቢክ ሜትር እንዲሆን፣ የአስዋን ግድብ የውሃ ከፍታ ደግሞ 165 ሜትር ላይ እንዲጠበቅልን የሚሉ ነገሮች እንዲጣሉ አድርገናል። ተፈጥሯዊ ፍሰት የዲፊኒሽን ኮንፊውዥኖች አሉ። በራስጌ በኩል ምንም አይነት ውሃ ጥቅም ላይ ሳይውል የሚፈስ ፍሰት ነው። ስለዚህ ያ ለውሃ ፍሰት እና ለውሃ አስተዳደር መሰረት አይሆንም። ኢትዮጵያ እስከ ዛሬም ልማቶች አሏት። ዛሬም እያለማን ነው፣ ወደፊትም እናለማለን። ስለዚህ የእኛን የመጠቀም መብት የሚገድብ ስለሆነ ይሄ በፍጹም መነሳትም እንደሌለበት በግልጽ ቋንቋ አስረድተናቸዋል። እነሱም ተረድተውታል፣ ግን ውሳኔ መውሰድ አልቻሉም። አንቀጽ 10 የሚባለውን የመርሆች ስምምነት ለመፈጸም የሶስቱ ሀገራት ስምምነት ያስፈልጋል። በእነዚህና በቀሪ ጉዳዮች ላይ በመጪው ጥር ወር መጀመሪያ ላይ በአዲስ አበባ ውይይት እንደሚደረግም ተገልጿል። መገናኛ ብዙሃኖች ያልተጨበጠ መረጃ በመያዝ ከሚያሰራጩት ዘገባ እንዲቆጠቡ ሚኒስቴር መስሪያ ቤቱ ጠይቋል።